Kiedy nie mam tacz? To boli mnie dziennie. To boli mnie dziennie. Guzła czy tazaka? Mrargen. Guzła czy tazaka? No tam. No tam czy tazaka? No boli normu tedo. Boli cię. Boli cię o guzie tarra. ና ዞር እስቲ በእናት አንተ ታሪከኛ ሰው ነህ በእናት ለኔም እንደዚህ ዘልን ትመጣለሽ በዛ ለጓደኛ ላይ ካለው ሱቅ ማን ነበር ይሄ ሱቅ ማን ነው ሻምሱ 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 ሱቅ እንትን ዳሽን ባንክ አለፍ ብሎ እንዳለ እሺ ዳሽ ባንክ አለፍ እንዳለ ወዲያ ታሽ ልንታ እንዴ እሺ እሺ ሰማ ሰማ ማን ነው በእና ደሊቨር ታደርጋለህ ማለት ነው? አዙር ትንሽ አሽከርክረው እናመሰግናለን።